ደብረ ብርሃን ዩኒቨርሲቲ ጤና ሳይንስ ኮሌጅ እንግዲህ ከ2000 ዓመተ ምህረት ጀምሮ በተለያዩ ፕሮግራሞች ተማሪዎችን ተቀብለን ስናሰለጥን የቆየ ነው። ስለዚህ ከ2000 ዓመተ ምህረት ጀምሮ እስከ 2009 ድረስ በዚህ በማህበረሰብ አቀፍ ትምህርት በተለያዩ ጊዜያት ስናከናውን የነበርናቸው ስራዎች ብዙ ጊዜ በደንብ ተቀናጅተው ዶክመንት ተደርገው አይቀመጡም ነበርና በዚህ ዓመት አንድ ለመስራት ያሰበው ነገር ይሄ ነበር። እነዚህ ስራዎች በምን አይነት መልኩ ተሰሩ፣ እንዴት ኦርጋናይዝ ተደረጉ የሚለው በዶክመንታሪ ፊልም ላይ በደንብ ማየት የሚቻልበት ሁኔታ ስላለ በዛው መልኩ ማየት እንችላለን። ፕሮግራሙ ያው ማህበረሰብ እንደሱም እንደሚገልጸው ማህበረሰብ አቀፍ ትምህርት ነው። ተማሪዎች ከዚህ ወደ ኮሚኒቲ ማህበረሰቡ ሲወጡ በአንነት ሁለት አይነት ስራ ይሰራሉ ተብሎ ነው የሚታሰበው። አንደኛ የክሊኒካል ሰርቪስ ወይም መደበኛ የሕክምና አገልግሎት በጤና ተቋማት ይሰጣሉ። ሁለተኛው በኩል የሚማሩት ማህበረሰብ ውስጥ ነው የሚሰሩት ስራ። በዚህ አመት በተለይ በ2009 ላይ ወደ አራት ሳይቶች ነው በአንነት የነበሩና እና ሳይቶቹን በዚህ አመት በዚህ መስመር በአራርቲ ነው አንድ ሰታይ አንድ ቲም ሄዶ የነበረው። በዚህ በስተሰሜን መስመር ከሸዋረቢት አጣየና ሞኮይ እነዚህ አራት ሳይቶች ናቸው የነበሩን በጤና ሳይንስ። እውነት ለመናገር ከሆነ እኛ እንደ ኮሌጅም እንደ መምህራንም እንደ ዩኒቨርሲቲም ከጠበቅነው በላይ ነው የተሰራው። ፕሮጀክት ፕሮፖዛል ያቀረብነው 30900 ብር ነበር። እዚህ 400 ሜትር ከዛ ከመታውት ከዙጥ እዚህ ድረስ ባለ 1 ኢንች ቧንቧ መግባት አለበት፣ እንደዛ ከሆነ ችግሩን ይፈታል ነው። ፕሮጀክት ፕሮፖዛላችሁን እንቀበላለን፣ ግን አንድ ድል ስጡን አሉ። ሀጽፈት ቤቶች ውሃ መገናኛ ቧንቧ መገናኛ ሲፈታሽ ሁለት ቦታ በድንጋይ ተቀርቀሮ ተገኘ፣ በድንጋይ ተዘግቶ። ስለዚህ ያው እዚህ ድረስ ደረሰ። 24 ሜትር ቧንቧ እዛ ድረስ ወሰድን። ታንከሩ ላይ ወጣ። አሁን አገልግሎት ላይ ይሰጣል። ቀንም ከፍት ያስገቡ ያረዱ ነው ያሉት። አሁን ኦሪንቴሽን ሰተናል። ስንት ከፍት እየታረደ ነው አባባ? ቀጥሩ ለከፍት እዚያ በቀን 5 ይታረዳል። በ7 ሰዓት መጠለለይ 5 ከፍት ይታረዳል። ድሮ በየሜዳው ይታረድ የነበረው ማለት በፊት የየሜዳው ነበር እንትን የሚታረድ። እንደውም አሁን ጾም ሆኖ ነው እንጂ ብዙ ከፍት ነው የሚታረድ ብዙ ነው። ይሄን ብቻ አይደለም የሰራነው፣ ጥቃቅን አነስተኛ አደራጅተናል። 10 ልጆች ተደራጅተዋል። የኛው አምና ተነሰረች ተማሪዎች እየተሰራ የሞዴል ጤና ኤክስቴንሽን ፓኬጅ ማሳያ ነው። እሺ ካስማሉ ተጀመረ ክሊኒክ ሴንተር ማለት ታክሲም ለሱ ለመጨመር ማለት ነው። ይሄን ኢኒሼቲቭ ለማድረግ መጀመሪያ ከስታንዳርድ ላይ ነው የተነሳነው። ያባ ሲግኒፊካንት ማለት አንዱ ፔሸንት
በሚቀም መተው ወይት በሚያርጉ በሰዓት ካርድ እስኪያወጡ ምናምን ያለውን ሰዓት እሱን ይያዩ የትምርት እየወሰዱ ቀን ሙሉ ዲስፕሌይ የተደረገ እሱን ይያዩ ትምርት እየወሰዱ በዛውም ካርዳቸውን ይጠብቁ ከርሰም ሩጋን እንደዚህ እንደዚህ አስበናል የቆሻሻ መጠረቀሚያ ድንሰራ አስበናል ዲዛይኑም እንደዚህ ነው አጠቃላይ አሳየ ነው አጠቃላይ ይሄም ተጨምሮ ወደ 10 ሺህ ብር ደርሷል በጀቱ ወደ 10 ሺህ ብር ሚሊዮን በጀት ተመጅቶ ይሄን እንታይት ስራ ተሰርቷል ተስፋዬ ብርሃን ባላለው ኮንስትራክተር ሰሙኝ ከደብረ ዩኒቨርሲቲ የፕራክቲስ የምትማሩሽ ያካባቱ ወይ በቀደም ችግር ላይዩ እኛም የነበረብን ችግር እንደምታዩት እዚህ ጋር እንደዚህ ነበር ሲቃጠል የነበረው ተለኮሰ በኋላ ይዘጋል እዚሁ ካርቦናይዜሽናል ያኛው የሚወጣው አመድ ለማዳበሪያነት የሚያገለግል አሁን እኛ ወደ እኛ ብቻ አይደለም እንጠቀመው ሌሎች ትምህርቶች እንደ ሞዴል ሆኖ መጥተው ያዩ ያሉበት ሁኔታ ነው እና ያው እነሱ ይሄን በመስራታቸው እዚህ ጋር ግን እናደንቃቸው እኔ ለዚህ ለምን ነገር የሚሰሩት ማለት ነው ግን በተደጋጋሚ ይመጣሉ ብዙ ከጤናም ከሌላም ቦታ ይመጣሉ አይሰሩ ዘንድሮ ያሉት ግን እኔ በጣም የማደንቃቸው እሱም ደግሞ ጥሩ ትምህርት ሰጥተውናል አይተናናቅም እኛ ደራሱ አሁን በትንሽ ቀን እኳ ራሱ ልዩ ይመጣለን ቲቲፒ ወይም ቲም ትሬኒንግ ፕሮግራም በጤና ሳይንስ ተማሪዎች በየአመቱ የሚሰራ ፕሮግራም ነው ይህም የዩኒቨርሲቲውን አን ፒላር የሆነውን የማህበረሰብ አገልግሎት የሚለውን እና መማር ማስተማር የሚለውን የሚነካካ ፕሮግራም ነው። ለመጠን እንደሚያደረግነው ፕሮብለም አይደንቲፋይ ያደረግነው ፕሮብለም አይደንቲፋይ ያደረግነው አይደንቲፋይ ባደረግንበት ፕሮብለም መሰረት ስራዎችን ለመስራት ነው። ካሽ ስንል ምን ማለታችን ነው? ክሊን ኤንድ ሴፈር ስፓሲቲ የሚጠቅመ ለምንድን ነው? አሁን ጀስት የሆነ ሰው ሲመጣ ሹድ ቢ አትራክቲቭ አይደል? ኢቭን ኢት ክሬት ኮንፊደንስ ፎር ዘ ፔሸንት። ማናቸውም ተማሪ ከስታፍ ሰራተኛ ከዚህ ተሽንት ቤት ተጠቅሞ ሲወጣ የግድ አንድ ሽንት ስለሚያስፈልገው ታጥቦ ይሄ የሚሰጠው አገልግሎት እንግዲህ ለሴቶች ነው። የወንዶች እጅ መታጠቢያ ሽንት ቤት ወጡ ማለት ነው። ዋይሮ ከተማ ቡና ቤት ይገባል እና ለቡና ሻውን ዲጋ ይሰራ ነው። የትምህርት ሳምር ነው መንግስት ያስፈልጋል። እኛ ካምፕስ ግን በደብረ ዩኒቨርሲቲ ብዙ እገዛ እንዳደረገልን ነው ሆስፒታችን ብለን እየመሰከረ ያለው እና በደብረ ዩኒቨርሲቲ በጣም ተጠቃሚዎች ነን እኛ ማለት ነው። በዚህ ማመት እነዚህ ልጆች መጡ ከመጡ ጀምሮ እነኚህ ነገሮች ካምፕ በፊት ኢንስፔክሽን አካላት በመጣቁት ሁሉ ግዜ ኮሜንት የሚሰጠን አካል ይሄን ነገር አስገሙ። በሶስቱም የመምራን የዚህ ተማሪዎችም የሆነ የሆነስ ተማሪዎችን ትይትም ምንም አይነት እጅ መታጠቢያ የላቸው ከአሁን በፊት እኛ ራያችን ነው ወይንም ክላብ ብዙ ጊዜ ያሰብነው ያሳካልን ነገር ነው። አሁን ግን እነሱን በመምጣታቸው ይሄ ነገር ህይወት እንዲዘራ አድርጎታል ወይንም ደግሞ ጥታማ እንዲያደርጉልና ማለት የነሱ መምጣት ማለት ነው። በዚህ አመት ሳንጨርሰው እናልፍ ነበር ወይንም ሳንሰራው እንደምናልፍ ምንም ጥርጥር የለም። የነሱ መምጣት ግን ተሰርቶ እንድናየውና ተማሪዎቻችን ተጠቃሚ እንዲሆኑ አድርጎልና እኛ በዚህ በጣም ተደስተናል ደስተኞች ሆነናል። ስለዚህ በዚህ ሁኔታ ለተማሪዎች ከፈሉን መስዋዕት ዩኒቨርሲቲ ያደረገልን እገዛ በቃ ሊካድ የማይገባው ባይን የሚታይ ነገር ተግባራዊ ነገር ስለሆነ ተማሪዎቻችንን ተጠቃሚ በመሆናቸው ምክንያት በጣም ደስተኞች ነን። ለተማሪዎቹ በተለያየ በሽታዎች እንዳይለከፉ ይሄ የተሰራበትን ዓላማ በዝርዝር አስረድተናል። ስለዚህ እንደኛ እይታ በጣም አመርቂና አመርቂ ስራ ሰርተውልናል እንላለን። ስለዚህ ባለፈው አመት የነበሩ የኛ ተማሪዎች ጉርማሮች ማስቆፍሯቸው ግን ያው መጨረሻ ካለ ስለነበር ወጥቷል መንገዳን አክሰስ አልነበረም ወደዚህ ለመግባት ወሻሸው ለማጥ የሚጥል ሰው እንኳን ቢመጣ ወደ ጉርማሩ ለማስገባት አክሰስ አልነበረ ተነጋገረ ነው እዚህ ጋር እቺን ስላቫና አሰርተን ዛካ የነበረው ወሻሸው ወደ ግን ይገባና ይሄኛው ፈልኩ እንዲሆን እንደዚህ በዚህ ከተማ ውስጥ የጽዳት ዘመቻ ቀን ሆኖ በእኛ ጋር ድጋፍ እንትን ተብሎ የከተማው ህዝብ ይወጣ እንዲያጸዳ ተደርጓል። ከዛ ጋር የይዘንኛ ምንድነው ያደረግነው ወጣቶች እንደተደረጁ በዛው ኢንፎርሜሽን ሰጠናቸው እነዛ ወጣቶች ደግሞ ስልጣና ተሰጥቷቸዋል። ሰውን ችግር አለበት ባልኩኝ አንተ ተታው ከተማ አም ገለ ነበርኛ ፈስ እና እነሱ አንተው መጥተኛን አጥራጥተው ወደ ጉሮ ማስገባት የጀመሩት ይሁሉ ነው ዙሪያውን አፋፍ እንደዚህ ነበር የሚደረግ ማነው አሁን ይሄን ጉጓት ተከታተል አሁን አማ ተማሪዎች ነው መጣው ይሄን እንዲቆፈር ያደረጉ ከዛ በኋላ ማህበረሰቡም ሆነ እዚህ ማዘጋጃ ቤቱ ኃላፊነት ወስዶ ጉጓት አገልግሎት እንዲወስድ ያደረጋችሁ ተረታለ። አዎ እሱ ማክተባል ምንም ማለት ነው ድግራቸው እነሱ ልጆች ተመጣው እንደ ነው እዚህ መግባት ነው ጀምሮ መጀመሪያ በዚህ ከተማ መጥተን ካገኘነው ዋና የእንትን ትራ የቆሻሻ
ከቤት ከተመረተ በኋላ ስፖንስ ከሚሆነበት ሳይት ድረስ ያለው ችግር አለ ብለን ነበር። በዳታችንን በጥናታችን ያገኘነው ያንን ነው። ከዛ ቀጥታ ምንድን ነው ያደረግነው? ትራንስፖርቴሽን ሲስተሙን መዘርጋት ነው የነበረው። ከደብረ ብርሃን እነዚህ ዲዛይኖቹ ይሄኛው መጀመሪያ እንትን ሳይ ዲዛይን አተ ነው ከፍሬት ተሰራ ነው። ይሄኛው ግን ከደብረ ብርሃን ተመንክሮ የመጣይ በዛ ዲዛይን የተሰራ። ከዛ ምንድን ነው ያደረግነው? ወጣቶችን የማደራጀት ስራ ነው። ይሄን ቁሳቁሱን የሚያመላልስልን ያው ምንድነው አሁን እሱ እንደገለጸው ቀደም ሲል እነኚህ ቆሻሻ ጋሪዎች እንገዛለን በሚል የታሰበ ነገር ነበር። ነገር ግን ጉዳዩን በተለያየ በደራሽ ስራ የቆየን ወደ ተግባር መግባት አልተቻለም ነበር። ዩኒቨርሲቲ ተለማማጅ ተማሪዎች ለኛ የጠቀሙን ምንድነው ስራውን እንድንነሳሳና አስበን ወደ ተግባር እንድንገባ ህብረተሰቡ እንድንቀሰቀስ ከዚህ ስራው እስከመጨረሻው ድረስ ባያልቅም እዚህ ደረጃ ለማድረስ ግን የነሱ አስተዋጽኦ ጉልህ ሚና እንደነበረው አስቀምጠን ፈልጋለን። በዚህ አጋጣሚ ያው የደብረ ብርሃን ዩኒቨርሲቲ ተማማጅ ተማሪዎች እየተመደቡ ሳራ መሰግናቸው አላፈም አውት ላይና ለወደቢታውን እንደ ማበረታችን ወክለ ለወደቢት እየታገልኩ የማበረታችን ጋር ነው ወቻቻውን ለማጽዳት እናንተን የገቢ ምንጭ ሆኖ እንዲቀጥል ምን ያሰባችሁ እንደሆነ ዘርዝራችሁ ንገረን። ያ እኛም ደግሞ አሁን የተጀመሩ ነገሮች እንዲቋረጡ አንፈልግም። ሊቋረጡም አይችሉም፣ ምክንያቱም ብዙ ስቴፕ ይሄ ብዙ ርቀት ይሄልናል። ማቴሪያሎቹ እንዲቀርቡ ተደርጓል። እነዚህ ማቴሪያሎች ደግሞ ባለቤት ሰጥተናቸዋል። አሁን የሚቀረውን ነገር አስተካክለን ወደ ስራ እንዲገቡ እናደርጋለን እንጂ እዚህ ደረጃ ላይ አይቆም የሚሉት ነገሮች ውስጥ ይገባላል። እንደ ሌላ አካባቢ መጥቶ እንደሚሰሩ ሳይሆን እዛ አካባቢ ተወላጅ እንደሆኑ ሰዎች የማያቸው ማለት እዚህ ያሉ 35 ተማሪዎች ማለት በእውነት ለመነጋገር ህዝብ ውስጥ ገብቶ የመስራት አቅም ያለ በጀቱን ይዘን ግን የሚተገብረው ሰው አለ? የሚተገብረው የለም። ረጅም አስተጫጭቷል። ኢቨን ዘንድሮ 80 ሺህ ብር አልማ ይዞ ነበር በጀት ለዚህ ከደረ ቆሻሻ ጋር ተያይዞ ትራሱ መተግበሪ ከመሆኑ ይህም ቢተገበር ያደረሱት ግን እነዚህ ተማሪዎች ነው። እነዚህ ባይመጡ ኑሮ ዛሬ ላይ ያሉትን ጋሪዎች አትወጡም ነበር። ህብረተሰቡ አንደኛ ግንዛቤውን ጭምር እንዴት አድርገዋል? ህዝቡ ስብሰባ ላይ በመገኘት እውነት ለመነጋገር የፒአር ኮርስ እናንተ ጋር የወሰዱ ይመስለኛል። ለህዝብ ግንኙነት ስራ ህዝቡ ስብሰባ ክትም ባለበት መድረክ ይሰጣል በሚል ጭምር ህዝቡ ላይ ትምህርት ጭምር በመስጠት እንጂ እንዲሁ ዝም ብሎ ጋሪ እንዲገዛ አይደለም። ይሄ ነገር ቀጣይ መስና ባለቤትነት ይዘንቀጥ ለማድረግ ለተ የሰሩ ስራ እኔ ትልቅ ለውጥ ነው። እነሱ ባይሆን ኖሮ ዛሬ ላይ አይቀርም። አርማ ደማቱ ቡርዋን ለምን ነበር ያቀረው ቤት ነው? ዛሬውን መፈጸም ሲያቀጣችሁ ገልባጭና አድርገው ብለን ነው ለቀጣይ ቡርና ሳልደገ ነው ደግሞ ተመጣ። ይሄንን አልበሰው እነዚህ ልጆች የጋሪ ባለቤት አድርገው ነው። ይሄንን ደግሞ እኛ እናስቀጥለዋለን። ሁላችሁም አመሰግናለሁ። ማህበረሰባችን የምንድን ነው ምንድን ነው? እንደዚህ በጥቅል አንድ ቦታ ያሰባስ ብላት ጋር ሳይሆን ያጠራቀምና ዝናብ ከመጣ ሁሉ ሽኛ ለመልፋት ነው። የአይነት አስተሳሰብ ነበር። አሁን ሰው ነው እንደነዚህ አይነት ማለት ማካፋቱ ድንኮርባቸው ይገባል የሚያስገባል። በአሁን ሰዓት እየሰጋን ያለ ነው እኛን የሚተካ ባለሙያ ላይኖር ይችላል የሚል ስጋት እያንዳንዱ ዩኒቨርሲቲ የሚወጣውን እያየ ግን እነዚህ በዚሁ ከቀጠሉ ለህብረተሰቡ ጥሩ ተማሪዎች ናቸው የሚትን አለ እንደ ተጠቀምነው ዳታ ኮሌክሽን እና ያገኘናቸው ፕሮብለሞች ዴሪዝ ኢና ዲፊት ፒሽት ዴሪዝ ነው ፒሽንት ዌቲንግ ሩም የለም ነበር እና ፍሪያጀር የለም። ፕላስ ደግሞ አድሚኒስትሬተሩ ሀልቲንበሮ መልቲ ስክሪን ኤንስቴት በማለት ካሽ ፕሮግራም ይሰራል። ኢንሲኒተር ግራውንድ ነው ይሄ የተሰራው። በዛ ነበር እንትኑ ማለት ነው በፊት የቦታው ነበር ተረቆሻሻው የሚያቀርብ በዚህ መልኩ ይሰራ ነው።
በአጠቃላይ ኮስት ሲደረግ ወደ 4000 አካባቢ እስከ 8000 ብር ድረስ አካባቢ ይደርሳል። ስለዚህ እንግዲህ ከ ዋናውን እንትን ከከተማ አስተዳደሩ እንደዚሁ የተቀመጡ ነበሩ እነሱን ከነሱ ጋር አድርገን እዚህ ደግሞ የቴክኒክና ሙያውን ትብብር ጠይቀን ይህንን ቆሻሻ ጋር የማስተካከያውን ጋር እንዲሰሩ እናደርግነው ጋር እንዳል እኔ ከዚህ ፈተና ገብቼ ታሪክ መናገር ይችላል እንደውም በሽልማት አገኘን ፈረሳና ፈረሶቹ በቀበሌ ደረጃ ሳይን እናደርጋቸዋለን ከተሰቡ ጋር በምን መልኩ ግን ማሰባሰብ አለብን ምለኛ እንደቀደ ያዝነው በውሃ ሆኑ ሁሉም በውሃ ተጠቃሚ ስለሆነ በውሃ ክፍያ ሚከፍለዋለን በዛ መልኩ እንዲሰባሰብልን ብናደርግ የሚል ነገር አለን እንደ ፕሮፖዛል ስለዚህ በዚህ መልኩ የተሻለ ውጤት እናመጣለን አንተ ፔሸንት ዌቲንግ ሩም እና እንትን ያው አይታችሁ ታርያስባለ ፔሸንት ዌቲንግ ሩም እና የትሪያጆቹን አንድ ላይ እዛ ጋር ሰርተዋል ከዛ ውጪ የኢንሲኔተር ኢንሲኔተር ጤና ጣቢያ ነው አሁን ሸክላው የገባ ነው በግዙ ፕሮሰስ ላይ ስለሆነ መሰረቱ ያው እንደውም ተጨማሪ ተማሪዎችም ያው በጥናትና ምርምርና በኮሚኒቲ ሰርቪስ ወይም የማህበረሰብ አቀፍ አገልግሎት የተሻለ አቅም እንዲኖራቸው ለማጎልበት ትልቅ ሚና አለው ይያምናለሁ። ኢንተርቪው አለ ወጥ ወቀው ማለት ነው አዳራችን እየተቀራሰን ያበረታታችሁ እንግዲህ እንግዲህ የውጮች አይደለም እኛ ባለን ቃ ችግር መፍታት መቻል ትልቅ ነገር ነው እንግዲህ የ2009 የነርስ ተማሪዎች ማለት ነው እቺ ይመስላል ኢንሲኔሬተር ሰርተን ለማለሚያ ቤት ይሄን ካስተካከለ አሁን ተማሪዎች ሁሉ ተስስተው ብሎ ምንት ብሎ ገፍሉ ደረሱበት አሁን አስመጣጡላችሁ አስመጣጡልኝ ከደምን ቀለም ቀቡ አሁን በደንብ እየተጠቀማችሁ ነው ጥራትን እንግዲህ የምናስተብቀው አንደኛው መንገድ ተማሪዎች የህብረተሰቡን ችግር እንዲለዩ ማድረግ ነው። የዩኒቨርሲቲያችንም አንደኛው ሎጎ የሚለው የዩኒቨርሲቲው ሞቶ ዌር ፍሮም ዘ ኮሚኒቲ ዘ ኮሚኒቲ ከማህበረሰቡ ለማህበረሰቡ ስለሆነ እነዚህ ተመራቂ ተማሪዎች የማህበረሰቡን ችግር በማየት ለችግሩ መፍትሄ የሚሆነውን ነገር ሲሰሩ ቆይተዋል። ይህ ሂደት የመማር ማስተማር ከቅዱ ጀምሮ እስከ መጨረሻ ፕሮግራሙ ተጀምሮ እስከሚጠናቀቅ የራሱ ቻሌንጆች አሉት ችግሮች አሉት አብሮ የሚያዝ ነገሮች ተማሪዎች እዚህ ወደ ሳይት ሲወጡ አንዱ ትልቁ ፈተና መኖሪያ ያላችሁ እነዚህ ሁሉ ተማሪዎች በዶክመንተሪ ላይ በፊልም ላይ በፕሮፐር ሪፖርት ላይ የተሰሩ ስራዎች ላይ የምናያቸው ከዩኒቨርሲቲው አንድ የተሰጣቸው ነገር ቢኖር ማርከርና ነጭ ወረቀቶች አሉ ተማሪዎች ያንን ያቀርጥ ነው የጀመሩት ነገር ለማሰካት ሲባል በርካታ የግሎት ስራም ጀመር የሙያ ስራ ሲሰሩ ነበር እኛ እንደ ትምህርት ፕሮግራም እናስበው ተማሪው ራሱ እንዲሰራ ሳይሆን
ማህበረሰብ ሞቢላይዝ እንዲያደርግ ሪሶርስ ሞቢላይዝ እንዲያደርግ ሀፍት እንዲያፈላልግ ነው ትልቁ አይደለም የሚሰጣቸው ሰዎች። ነገር ግን ይሄንን የመጨረሻ አቅማቸው ተጠቅሙ አልሳካ ሲላቸው ገንዘብ ሲያጡ የግንበኛው ነው የመስራት የጉልበት ሰራተኛው ነው የመስራት ብላ ታይቷል በዚህ አመትና ይሄኛው ከገንዘብ አንጻር ያለው በጣም ጎልቶ የሚታይ ችግር ነው። ጥራት ያለው ትምህርትና አገልግሎት ለመስጠት ሁላችን እንረማረብ እንላለን። እናመሰግናለን። ዩኒቨርሲቲዎች ከማህበረሰቡ የተለዩ ግሩዝ አካላት አይደሉም። በማህበረሰቡ ውስጥ ያለ ተቋም እንደሆነ ለማሳየት የምንፈልግበት ሁኔታ ነው ለመፍጠር የፈለግነው። እኔ እንደኔም ስመለከተው ይሄ ነገር በጣም ውጤታማ ነበር ማለት ይችላል። ለዚህም ተማሪዎቻችንን ለማመስገን ፈልጋለሁ። ይሄን ስራ ውጤታማ እንዲሆን በተለያየ መልኩ ደከመን ሰለቸን ሳይሉ መምህራኖቹ ሱፐርቫይዝ በማድረግ ክትትል በማድረግ በማድረም በመገምገም ተማሪዎቹ እንዲያውቁ ያደረጉትን የኮሌጅ መምህራንን ለማመስገን ፈልጋለሁ። ይሄን ስራ በመንሰራበት ሰዓትም ከፍተኛ የሆነ በጀት እየጠየቅ ነበር ዩኒቨርሲቲው ልክ ስራን ሰርቶልና ስለዚህ በዚህ አጋጣሚ ዩኒቨርሲቲውንም ለማመስገን ፈልጋለሁ። ይሄን ስራም ደግሞ እንግዲህ በቀጣይ በረስነ ስርዓቱ ተጠናክሮ የሚቀጥል ይሆናል ማለት ነው። በ2010 ደግሞ የበለጠ የማህበረሰቡ ችግር የምንፈታበት ብዙ ማህበረሰቦችን ተደራሽ የምናደርግበት ፕሮግራም ይሆናል ብዬ ተስፋ አደርጋለሁ። ስለዚህ ለዚህ ሁሉ አስተዋጽኦ ላደረጉ አካላትም በድጋሚ ምስጋናዬን ለማቅረብ ፈልጋለሁ። አመሰግናለሁ።